ለምሳ ቅን አሪፍ አርቂ በቃ ይሰራል። ምንድን ነው ያበላሽኝ? ይሉ ምንድን ነው ናቲ? ምንድን ነው ጥብሱ? አሪፍ ነው፣ አሪፍ ጥብስ ነው ብለህ ለራ ለምሳ ምንድን ነው ያበላሽኝ? ይሉ ለራት ደግሞ በቅር ሰራሉ። ናቲ ወዴ ነው السلام عليكم ورحمه الله وبركاته ودنا يتكبراتو تشانل بيسبوچ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ያለው? ደህና ነኝ አልሐምዱሊላ። ዛሬ መጥቻለሁ መግቢያ ላይ ባያችሁት ቪዲዮ ማለት ነው። ሁላችሁም እንግዲህ ላይክ ኮሜንት ሼር አድርጉ፣ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንግዲህ መግቢያ ላይ ባያችሁት ቪዲዮ እነዚህ ዩቲዩበሮች ማታቆይላችሁም፣ እነዚህ ምድረ አዝጎች ማለት ነው፣ ምድረ ፕራንከሮች፣ የኛ ፕራንከሮች፣ የኛ ኢትዮጵያኖች ወይም ደግሞ ኢትዮጵያን እንትን የኢትዮጵያ ዩቲዩበሮች የሚሰሩ ፕራንክ እንግዲህ እዚህ ድረስ ሆኗል ማለት ነው። የፕራንክ ጥግ አይተናል። እና ለማንኛውም ማለት ነው በዚህ ፕራንክ ሁላችሁም እንግዲህ የሚሰማችሁ ስሜት ሊኖር ይችላል። እኔም እንደዛው የተሰማኝን ስሜት ሀሳብ ለመስጠት ነው። ሄሎ፣ እንግዲህ ናቲን ምርጥ ጥብስ ጋብዘዋለች። ምሳ ምናምን ሰርቼ ልጠብቀው ባሌን ምኔን ምኔን ብላ ምን መሰለ ጮማ ምርጥ ምሳ ጋብዘዋለች። ምርጥ ቁርጥ ልበል ጥብስ ነው የተሰራ ጥብስ፣ እሱም ያይ ጥብስ ማለት ነው። በዚህ መልኩ ናትዬን ምሳ አብልተው በመጨረሻ ግን እንደዚህ ጉዱኗል ማለት ነው። ግን የእውነት እውነት ለመናገር እናንተ ያያችሁት ይህን ቪዲዮ የምታው ወይም ደግሞ ሙሉውን እሷ ቤት ማየት ትችላላችሁ፣ በነገራችን ላይ ሁሉንም ማለት ነው። እና ይህን ፕራንክ እንዴት አያችሁት? እኔ እንዴት እንዳየውና ምን እንደሰማኝ ስናገር ማለት ነው። እዚህ ጋ እንደዚህ አይነት ፕራንክ ምን የሚሉት ፕራንክ ነው? ምን አይነት ሲጀመር ደግሞ ማለት ነው እዚህ ጋ ወይ ተመካክረው እንዳትሉ፣ አንዳንድ ጊዜ የሚያደርጉት ነገሮች የሆነ ድንበር ያለፈ ነው። ሲቀጥል ደግሞ ፕራንከሮች ናቸው፣ ቪዲዮ እየሰሩ ነው። የሚገናኙትም ቪዲዮ ለመስራት ነው። ባሌ፣ ሚስቴ፣ ፍቅረኛዬ፣ ገለመኔ ምናምን እያሉ ነው የሚገናኙት። እንደዛ እያሉ ነው የቃቃ ጫወታ የሚጫወቱብን ለእኛ ለተመልካች ማለት ነው። ግን ይሄን እያወቁ ቪዲዮ ለመስራት እንደሚገናኙ እንደዚህ አይነት ፕራንከር ወይም ደግሞ ፕራንክ እንደሚሰሩ ያውቃሉ። እርስ በርስ ብዙ ፕራንክ ይደራረጋሉ። ይሄን እያወቁ የሆነ ነገር በመሀላቸው ሲፈጠር ምንም እንደማያውቁ ለምን ይሆናሉ? እኛንን የማናውቀው እንጂ እነሱ ያውቃሉ። ማንን ለመሸወር ነው? ሲቀጥል ደግሞ እንደዚህ አይነት ፕራንክ ምን የሚሉት ነገር ነው? አይጥ ሰርቼ አበላሁት። አውዙ ቢላህ። በእውነት እኔ በበኩል እኔ ምንም አልተመቸኝም። ብዙ ኮመንታተሮች ግን አሳቅሽኝ፣ ገደልሽኝ ምናምን ምናምን። ምኑ ነው የሚያስቀው? ይሄ የሚዘገን ነው እንጂ የሚያስጠላ የሚሰቀጥጥ አለ አይደለ? እኔ እዚህ ጋር አይጡን እየነካከች እዛ ጋር ደግሞ ምግቡን ጥብሱን ሰርታ አብልታው ምናምን ምን የምሉት ነገር ነው? እንደዚህ አይነት ፕራንክ አለ ወይ? ልጁ ደግሞ ትዕግስቱ ምናምን እንደዚህ ምናምን። አይ እኔ ካልተመካከሩ ውጭ እንደዚህ አይነት ትዕግስተኛ ሰው የለም፣ እርግጠኛ ነኝ። እያሳየችው እንግዲህ የሞተ እባብ ማን ነው የሞተ አይጥ እያሳየችው እውነት ይሄንን ነው ያበላሽኝ ምናምን ብሎ እቺን ብቻ ተቆጥቶ የሚተው ከሆነ እኔ እንጃ፣ እኔ አላምንም። እንዶ ይህንን አይጥ ወስዶ ማብላት ነበረበት። እውነት ፕራንክ ወይም ደግሞ ቪዲዮ ለመስራት ተነጋግሮ ባይሆን ኑሮ እርግጠኛ ነኝ ይህን እርምጃ ወይም ደግሞ ይህን ድርግት አያደርግም። እሱም በዚች መልኩ በዚች እንትን አያልፍም፣ ሺህ ጊዜ ትዕግስተኛ ወንድ ቢሆን ማለት ነው፣ እኔ እንደማስበው። ስቀጥል ደግሞ ለምን እንደዚህ አይነት ፕራንክ ለምን አስፈለገ? ምን ነው ፕራንክ አጣችሁ እንዴ? ስንት ነገር እየሰራችሁ ነው። አሁንስ በዛ እጅጅ አለን እናንተ ፕራንክ። የእውነት ምንድን ነው ያው ከደበራችሁ ውጡ፣ አትመልከቱ፣ ማን ይውልን አለ ምናምን ነው የምትሉት። ግን ቢሆንም ደግሞ መጥፎ ነገር እያየን ለምን ዝም እንላለን?
እና እንደዚህ አይነት የሚደብር ፕራንክ ባትሰሩ መልካም ነው ብያለሁ። ለእናንተ በርግጥ ፕራንክ አይደለም ለኛ ነው ፕራንክ፣ እኛም ፕራንክ ያደረጋችሁ ነው እንጂ ማንንም ቢሆን ማንንም እንደዚህ አይነት ነገር ተደርጎበት በዚህ መልኩ በትግስት የሚያልፍ ያለ አይመስለኝም። ሲቀጥል ለምን እንደዚህ አይነት ነገር እንዴ ረ ይደብራል በእናታችሁ እንዴ እንዴ እዚህ ጋር ለመሸቀል ለቪዲዮ ብላችሁ ለምን ብላችሁ እንደዚህ አይነት ስራ መስራት? ምን ነው ስንት ፕራንክ የሚደራረግ ነገር አለ ስንት ነገር አለ እሱን አሰሩ እንዴ? አይጥን የሞት አይጥን አምጥቶ ወይም ደግሞ እንግዲህ ከታ ግንተሽ ሆነ ይናውጥ ለነገሩ አው ቤታችሁ ወይ አይጥ ኖር አይጥ የሌለ ኢትዮጵያ ደግሞ ያው አይጥ አንታማ በዚህ ሞልቷልና ቤት ውስጥ እንግዲህ እና ከቤት አንዱን አግንታ ነው እንግዲህ ይመስለኛል። ግን ሆኖም ደግሞ እንዴት በዚህ መልኩ እንደዚህ አይነት ነገር አንቺን ራስዎ አልደበረሽም አልሰቀጠጠሽም ረዘጋሽኝ? እኔ ድሮም ይዘጉኛል እነዚህ ልጆች ለምን እንደሆነ አላውቅም። በነገራችን ላይ ይቅርታ አድርጉልኝና እኔ በተለይ ሄሉ ማለት ነው አንዳንድ ስራዎቿ ነው እንጂ እንትን የሚለኝ እኔ ይሁን ድርቅ የምትለው ነገር እቺ ደረቅ ማለት ለራሷም ደረቅ ነች። የባዘ ደግሞ ስራዋም ድርቅናዋ እረ ተይኝ እናቴ። እንደ ወንድምሽ እንደው ጥሩ ጥሩ ስራ በርግጥ እነሱም ፕራንክ ነው የሚሰሩት። ግን ሆኖም ደግሞ በቃ አለ አይደለ የሆነ አሪፍ እንትን ስሪ በቃ እንጃ አይ ይደብራ እንደዚህ ድርቅ አትበይ። ልጁ እውነት ባህሪው ከጀርባም ያለው ባህሪ ይሄ ከሆነ ናቲ የሚባለው ልጅ ባህሪው በጣም ምርጥ ነው። ከጀርባውም እንደዚህ ከሆነ እዚህ ካሜራ ላይ እንደምናየው ከሆነ ጥሩ ነው። እንደዚህ አይነቱ ሰው ደግሞ በዚህ መልኩ እንትን ማለትሽ ነው አግባብ አይደለም። ምንድን ነው አንቺ እንደዚህ እንትን የምትይ? ይሁንሽ ቋንጣ ይሁንሽ ደረቅ ነገር ማለት ነው እንዴ? ምንድን ነው ኧረ በእናትሽ ይደብራል። እንደው ምነው ስንት የሚያማምሩ ነገሮች አሉ እንደዚ አይነት ስራዎችን ብትሰሪ። ሌላ ፕራንክ ጠፍቶብሽ ነው ወይ እንደዚህ በዚህ መልኩ ፕራንክ የምታደርጊ? በዚህ ላይ ደግሞ ምግብ አልተሹ ምን ካልሹ በኋላ ይህን ነገር አሳይተሹ ይህን እኮ ነው ሰርች ያበላሁት ስትዩ ምንድን ነው እንግዲህ የበላውን በሙሉ አወጣው። በዚህ በኑሮ ውድነት በተወደደ ስጋ አስቢ መልሶ እንግዲህ ይሄ ልጅ ሌላ ምግብ ነው የሚፈልገው። ምክንያቱም የበላው ወጥቷል፣ ኑሮ ተወዷል። በዚህ በተወደደ እና ስንት ወይ አንድ ኪሎ የምትሆን ስጋ ነው ይመስለኛል። ይህንን አንድ ኪሎ ስጋ በስንት ገዝተሽ ነው? ሁለት ክሳራ በዩ እንግዲህ። እና እችን አይጥ ግን አንቺ ማብላን ነበረ እኔ ናቲም ቢሆን ማለት ነው። እችን አይጥ ራሷን በቃ እንደዚህ እንትን ከማለት ወስደ ብታበላት አፋ ውስጥ መክተት ነበረብህ። የእውነት እንዴ በጣም ይዘገንላል። ምንድን ነው እንደዚህ ነበር አንክ መስራት? ኧረ በእናትሽ ዘጊ ይሁንሽ አዘጊ ነ በጣም ነው እየዘጋሽኝ። የእውነት ድሮም ትዘጊያለሽ የባሽ የዘጋሽኝ። አሁንስ እንደው ጭራሽ ቤትሽ እንዳላይ ማለት ነው እንዴ? ምንድን ነው ሄሉ? ኧረ በእናትሽ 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 ምን ነው ምን አይነት እንደዚህ አይነት ፕራንክ እንደዚህ ህጭ ይደብራል፣ በጣም ይደብራል። ምን አገባሽ ልትሉ ትችላላችሁ። አዎ አያገባኝም፣ ግን በቃ አልተመቸኝም። እኔ በቃ መብቴ ነው የተሰማኝ መናገር እችላለሁ፣ መብቴ ነው። እናንተም የተሰማችሁትን ግን ይደብራል። በቃ በዚህ ለኩ ፕራንክ ባናደርግሳ እንዴ? ኧረ በእናትሽ ይሄ ድርቅናሽ በጣም ያስጠላል እንዴ! ድርቅናሽን በልኩ አድርጌ በቃ ሁሉም በልኩ ሲሆን ነው ደስ የሚለው። አያምርም፣ በቃ ምንም ደስ አይልም። በእርግጥ ሁሉም ቪዲዮዎቹ ይመሩ ቆንጆ ነገር ብቻ እኒ ማለቴ አይደለም፣ አንዳንዴ አሪፍ ነው። ግን ደግሞ በዚህ ልኩ እንደዚህ አይነት ነገር የሚዘገንን የሚሰቀጥጥ አሁን አንዳንዶቹ ኮመንታተሮች እንደውም እየበላው ነበር እያየሁት፣ እየበላው ወጣ ምናምን እንደዚህ ናም እንደዛ ምናምን ሲሉ ነበረ። ስለዚህ ለምን እና በዚህ ልኩ እንደዚህ ፕራንክ ባትደራረጉ መልካም ነው። በልኩ አድርጊ፣ ይሁንሽ አዝግ፣ ይሁንሽ አድርቂ፣ ይሁንሽ ደረቅ። በቃ ምን ልበልሽ፣ ተስተካከይ። ይደብራል እውነት። ናቲ ደግሞ ትዕግስት፣ ይሄ እንደዚህ አይነት እንትን አትበል እንዴ። ለምሳቅቅን አሪፍ አድርጌ በቃ ይሰራል። ምንድን ያበላሽ ሚሉ ምንድነው? ናቲ ምንድነው? ጥብሱ አሪፍ ነው፣ አሪፍ ጥብስ ነው ብለሃል። ለራት ለምሳሌ ለራት ደግሞ በቅር ሰራሉ። ናቲ ወዴ ነው? ናቲ ናቲ
I'm sorry.